السلام عليكم ورحمة الله وبركاته. سلام طنيس طلين بمن لو ألم لا لم تجنيو يتعطيك ميديا تكتعطيوش اندامن اللاتشوم با تنانترولت بباردار ديوم با قندر درسو ينبراو كباد فنداتا كامكالي با حوهات ويم دقمو با جنتاو يتونة شفو روكيتوش موناچون يبهيراوي مرجار دهننت عرقاق طوال هنيتو شو روكيت بيونم نگرگن هنيتو يتفت سمو زيغوش بتنيوبت اگر سلام نو بلو بنبربت ساعت بمهانو هزبو اندي رقاقا بمادرك يه امارالي يوهاي لنا يه اگر مكلاكا سراوت سر طوال يوننا يه ونجلنيا بودن يالا يلل حيلون اونم يتتكما يگنيال وندم بوانو هزبلاي يه توتنكاش يوهنو بودن بغندرنا ببهاردار اللو لمالت يالوتن روكيتوش اسوان چفال يهاجر مكلاكا سراوتاچن اندون دقمو يهاجريتو تاكلاي مستر دكتر ابي احمد بتقرأيك لل يميگنو ليو حيلاتنا مينيشاوش لسوسكن جزي قدب اندسطواتشو يتاوكال يه بودن عدقن ياكمونو انصار بزيگوش لي بوندم بوهنو بامارا حزب لي زيگوش اگر سلام بلو بتنو بت باكاباويو كميادر سو طفات بتج اماري يالوتن روكيتوش اسوان چفال منال باتم روكيتوشو كوش يتسطوت ويم دقمو يالوتن تقاقنو اندوم دقمو كبيراي مرجا دهننت كاير حيل يترفو موناتشو غنا يميرغا جت بيونم نگرگن يه عدقنيا بودن بمجر رشاو ساعت عطفتو لمدفات يميادرگو مكرا مونو لتاوك يقبال يوننا بولتهم كتاموش مكاكل يالو ليو حيلنا يهاجر مكلاكا سرعت هنيتوشن باتر جزيوست مرقاقات بمسرات اندوم دقمو اكتي بستونا يمنجست مقرانيا بزوات منم التفترم ترقاقو بمالت هنيتوشو يترقاقو هنو عدروال يوننا با اهونو ساعت يبهروي مرجا دهننت انداستاوكو كونا روكيتوشو كامكالي موونش فاتشو تنقروال አጻፋው ከባድ ቢሆንም ነገር ግን ዜጎችን በማሳሳት አጻፋውን በንጹሃን ዜጎች ላይ እንድደርስ የፈለገ ይመስላል ነገር ግን አርቆ አሳቢው ህዝባችንና መንግስት ነጥሎ በመምታት በተለይም ደግሞ የኢትዮጵያ አየር ኃይል ጥላትን በአንድ ሜትር ልዩነት ማደባየት የሚችል ጠንቃቃና ንጹሃን ዜጎች እንዳይጎዱ ማንኛቸውንም እርምጃ እየወሰደ ይገኛል ይህ ያንገበገበው ህዋት باونو ساعت ياللي يلل حيلون بمتاكم بتاليم دقمو يسو بمياستدا دراتشو اكبابي ينبرو يالم يسباوي مبت بطور ونجل يمياكس كسسو نزوهان زيگوچن مچفچفو يتنقر باللبت اون دقمو عالوهن لمالت يمچ رشاون يموتشرت تقلون باللوت روكيتوش ودبار دارنا گوندر اسوانچفال نزوهان زيگوچ حقر سلام بلا بتنيا چبت ነገር ግን ይህ ማፊያ ቡድን አሁንም ቢሆን አላረፈም ይሁንና ያገር መከላከያ ሰራውታችን ዙሪያውን በመክበብ ማንቆርቱን የተያዘ በመሆኑ ባጭር ጊዜ ውስጥ ለፍርድ መቅረቡ አይቀርም ነገር ግን ያ ለፍርድ መቅረብ ባይችሉ ባሉበት በመሽጋቸው ከዛው ላይ ይረሸናሉ ወይም ደግሞ እርምጃ ይወሰድባቸዋል ያገር መከላከያ ሰራውታችን ባራቱም አቅጣጫም ሁሉንም እያጸዳ ንጹሃን ዜጎች በማይጎዱበት መንገዱ ሁሉንም ወደ መቀሌ እየገሰገሰ ይገኛል የድል ዜና ለማሰማትም ሁሉም ህዝብ ሁሉም የሀገር መከላከያ ሰራዊት በተስፋ ወይም ደግሞ በጽናት እየገሰገሰ ይገኛል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የትግራይ ህዝብ ይህንን አደገኛ የሆነ ቡድን ሁሉም ሊዋጋውና እጃቸውን እንዲሰጡ ሊያደርግ ይገባል በትግራይ ህዝብ የሚቀልደው ይህ አደገኛ ቡድን ካሁን በኋላ ምንም ይሁን ምን የሚተርፍበት መንገድ እንደሌለ ጠቅላይ ሚኒስትር ዶክተር አብይ አህመድ አስጠንቅቀዋል ተናግረዋልም በተለይም ደግሞ ያለመከሰስ መብታቸው እየተነሳባቸው ከክልሉ ፕሬዝዳንት ደብረ ጽዮን ጀምሮ በአሁኑ ሰዓት በሀገር ክደት እንዲሁም የሀገር መከላከያ ሰራዊትን በማጥቃት ተከሰዋል በመሆኑም ነው ዛሬ ያለ የለለ አቅማቸውን ወንድም በሆነው በአማራ ህዝብ ላይ አገር ሰላም ብሎ በተኛበት በንጹሃን ዜጎች ላይ ይህንን ሮኬት ያስወነጨፉት
ሮኬቱ ምንም ጉዳት ባያደርስም ነገር ግን ሙከራው ይህ አደገኛ ቡድን አሁንም አለው ለማለት የሚያደርገው የመጨረሻው መፍጨርጨር ብቻና ብቻ ነው። ጀግናው የአማራ ህዝብ በልዩ ኃይሉ እየተመራ የሀገር መከላከያ ሰራዊትን እያገዘ ይህንን አደገኛ ቡድን ከስሩ ነቅሎ ለመጣል እጅግ አሳማሚ የሆነ እርምጃ እንደወሰደበት ይታወቃል። ይህንን ጉዳቱን ነው ለመበቀል ዛሬ አለኝ ያላቸውን ሮኬቶች እየተጠቀመው። እርግጥ ነው በትግራይ ክልል ሁሉንም የሀገር መከላከያ ሰራዊት ሮኬቶችን ሙሉ ለሙሉ ደምስሻለሁ ቢልም፣ ነገር ግን ያለ የሌለ ኃይሉን የደበቃቸውን ደግሞ አለሁኝ ለማለት ማንቁርቶ ከመያዙ በፊት እነሆ በባህር ዳርና ወደ ጎንደር ሮኬቶችን አስወንጭፏል። ብዙዎቹ የዚህ አደገኛ ቡድን ደጋፊዎችና ጭፍን በተለይም ደግሞ በፖለቲካ ዶክተር አብይ አህመድን መቃወም ይቻላል። ነገር ግን ሀገር ሲተራመስ ደግሞ ከዚህ አደገኛ ቡድን ጋር የወገኑ አካላትም የጊዜ ጉዳይ እንጂ ከተጠያቂነት አይድኑም። ባለፉት 40 ዓመታት በኢትዮጵያ የደረሰው ግፍና በደል ንጹሐን ዜጎች አሁንም ይሄ ቡድን ከሕግ በላይ ሆኖ የሚቀጥልበት እድል አክትሟል። ለዛም ነው የኢትዮጵያ ብሔር ብሔረሰቦች በአራቱም አቅጣጫ ቡድኑ አደገኛ ከመሆኑ አንጻር ከየትኛውም ቡድን የመስማማት እድል የለውም። በሴራ ፖለቲካ ብቻ እድሜውን መቀጠል እየለመደ ነው። ወንድም ከሆነው ከኤርትራ ህዝብ ጋር መስማማት የማይችል፣ ወንድም ከሆነው ከአማራ ህዝብ ጋር መስማማት የማይችል፣ ለውጡን ካመጣው ለዘብተኛ ከሚባለው ከራሱ ድርጅት ከማዕከላዊ መንግስት ጋር መስማማት የማይችል እጅግ አደገኛ የሆነ ቡድን ነው በትግራይ ህዝብ ስም የሚቆምር። በመሆኑም ይህንን አደገኛ ቡድን ባለበት ድምጥማጡን ለማጥፋት የሀገር መከላከያ ሰራዊታችን በፍጥነት እየተጓዘ ይገኛል። የሀገር መከላከያ ሰራዊታችን በየትኛውም አራቱም አቅጣጫ እህል፣ ውሃ፣ እንቅልፍ ሳይተኛ በሰሜን እዝ የሀገር መከላከያ ሰራዊት የተወሰደውን ዘግናኝ እርምጃ አዎ ለመታደግ ያደረገው ርብርብ በአሁኑ ሰዓት ይህንን አደገኛ ቡድን በከበባ 360 ዲግሪ ተከቦ ይገኛል። የመጨረሻውን ፊርማ ለማድረግም እነሆ የሀገር መከላከያ ሰራዊታችን ለሶስት ቀን የትግራይ ልዩ ኃይልና የትግራይ ሚኒሻ እጃቸውን እንዲሰጡ እድል ተሰጥቷቸዋል። ውድ የታጠቅ ሚዲያ ተከታታዮች፣ የብሔራዊ መረጃ ደህንነት ሙሉ መረጃውን እንደሰጠ እኛም ሙሉ ማብራሪያውን የምንሰጥ ሲሆን የሀገር መከላከያ ሰራዊታችን አሁንም በተጠንቀቅ መሆኑ ታውቋል። ውድ የታጠቅ ሚዲያ ተከታታዮች፣ አሁንም የተጣሩ መረጃዎችን ለእናንተ የምናቀርበው መሆኑን እንገልጻለን። በዚህ አጋጣሚ ታጠቅ ሚዲያን ሰብስክራይብ ካላደረጉ አሁኑኑ ሰብስክራይብ እያደርጉ መረጃውንም ላልደረሳቸው እያደርሱ። አቤት፣ አለው አለው። ባህር ዳር አሁን ከባድ ተኩስ አለ። ይሄው እዚህ አየር ኃይል መኮድ አካባቢ አየር ኃይል አው አይደለም፣ ሙሉ ከተማው ነው ተኩስ ያለ። አዎ፣ ባህር ዳር በዚህ ሰዓት ውጊያ ላይ ነች። አየር ኃይል አካባቢ ከባድ ተኩስ አለ። ግባ፣ በቃ አንተ ግባ ግባ፣ ችግር የለውም ግባ። ከባድ ውጊያ ነው ያለው መሀል ከተማ ዙሪያውን እንዳለ። ባህር ዳር ውጊያ ላይ ነች። ያው አብሪ ጥይት ይታያል። ከባድ
ሁለት እኮ የወደቀው ከባድ መሳሪያ ነው። ይሰማል እኮ ቤቱ ነን እኮ ከባድ መሳሪያ ነው። ግባ ግባ ግባ፣ አንተ ግባ፣ በቃ ግባ። ከባድ ውጊያ ነው ያለው ባህር ዳር ላይ። ይህንን ቶሎ ቶሎ ሼር አድርጉት፣ ሁላችሁም ሼር አድርጉት፣ ሁላችሁም ሼር አድርጉት። ከባድ ውጊያ ነው ባህር ዳር ያለው።